سلام فكر تينا استلن ودي شانالي بيتسابو جنگدي زاري بكن زتن تكن هاي تنال مالتنو عربو عبران عبرونو عربو فرينداجن زاري عشرة سبعة تنيرالن مهدي عشرة سبعة تنيرالن تاون عشرة سبعة تيرن اسمي زاتيرن شمامتن نملا سالن زاري اكتوبر هاند عالم كافية ابل መብላት ቀን ወይም ዓለም አቀፍ የአፕል ቀን ነው እንግዲህ አብራችሁኝ ዛርጋውታ ባት ደርሰናል እንግዲህ ትንሽ ነው የሚቀረን በደንብ እናሳያችሁ ለነው በዚህ ጋር ነው 17 ዛሬ ገበያ ነው እንግዲህ ቅዳሜ ገበያ I'm going to go to the house. አስራ ሰባት እንግዲህ በዚህ ጋር ነው የሚገበው ወደ ገበያው ለምንድን ነው ግን ፎቆች ሳልቁ ባንክ ወደ እንት የሚከራየው አኔ መስዋዕት ግራ ነው የሚገበው በቃ ፎቆ ተሰራ ባንክ ይከፍታል ለምን ሆነ አላውቅም እሺ ገብተን ደግሞ እናሳያቸዋለን በደምብ አችንም እንግዲህ ነባን አግኝተነዋል ነባ ዛሬ ከነባ ጋር ነው እንግዲህ ማለት በደምብ ያሳየናል እንዳልን ነው ነባን አገኘነው እኛ ቁስ ነባ ተላለ ገበያው እንግዲህ እኔ ይመስላል ኪላ አንግሪ 17 ገብተናል አዲስ አበባ እንታሰር ኤሌክትሮኒክስ ካምና ምን ማገኘ ታይለ አንዚ ኤሌክትሮኒክስ ያለው እዚህ ጋር ሳን ይቆርባታን እና የምግብ አስቤዛዎች ምናምን ሽንኩርት ቲማቲም ጀምሮ አስከሩ ድረስ ምንም የሌለ ነገር የለም እዚህ እኛም አንድ ቦታ ገብተናል سنتنا بانتن I'm going to go to the house. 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 አረ ለሁለት ከፍለ ለሶስት ነው ማም ከፍለውት አንድ በዛ አንድ በዛ አርገ ብር ካላርገለ ባ በርበሬ ተራ አንገደምታል ጀነካ
አኔ እየቀረስኳችሁ ነው ስራዬን እየሰራሁ ነው በርበሬው ከባድ ነው በጣም ያፍናል። የ17 ጉሊቱ ይሄ ነው። የቀደሙ ደግሞ ዋናው አታክል ተራው ነው። ጉሊቱ ነው ሳይ ጉሊቱ ነው ይባላል። ዶራ ተራይ ባለበት አያ ዋናው ቀበሌ ነው። የቀበሌ ጽፈት ዋናው የቀበሌ እጣን ከሌላ ቦታ እንገዛለን። በጣም ይደክማል። አልተመቸኝም ያለው ነገር ምንም ልንጨርሰው አልቻልንም ማለት ነው። በጣም ከመስፋት ተነስተን በሌላ ቀን እንመለስበታለን። ደግሞ ጎመን ተራ ምናምን ሰላ ምሮ ይባላል። ጠቀል ጎመን ጠቀል ጎመን አንተ ስማቸው እንዳለ አጠፋብኝ። ጠቀል ጎመን የጠቀል ጎመን ተራ ምን አልከኝ? ነባ አይ ከፈረንሳ ነው እንደ መጣችሁ ሁሉንም ነገር ነግረናችሁ እንዴት ነው? አይ ያው ፈረንሳ ለጋ በደንብ ማሳየት አለብን በሚለው አይ ላይታችሁ እዚህ አካባቢ ደግሞ አሃ ኪላ አሁን ያለፍነው ቦታ ስጋ ምናምን ይሸጣል። ስጋ ተራ ያው ከደበራቸው ብለን ነው ያልኩት። ባክግራውንድ እንደሆነ ሰላለ እንግዲህ ያውላ ታክሲ ሲያፈ ግቡ ትላለ። አራርሰን እንግዲህ እየሄደን ነው። አሁን ነባ በጣም አይገርምም? እየሰይ ደካለ በጣም ሶስት ሰው ነን እየተባለ አምስተኛ ሰው ግቡና እንትላለ። ያኔ ለማ ያነሰው
ግን ነባ ፈርታላ ውስጥስቱ ምን አልፈለከም እይ ቲማቲ ምናም በዚህ ነው የማይመጣው ታቃ እይ እንትን ሳጥን ነው አንተ ምን በዚህ አረብክ ብለ ቪዲዮ ምናም እሺ አረግሞ ለክ እንደዛው ቃምና መሸጫለ ቀለም ቃምና ምናም ይሸጣል አረውላችሁ ብዙ ቦታ የለም ይሄ ምንድነው ብላችሁ አጠይቁኝ ይውላችሁ ነው እዛ ጋር ይያችሁ አረማ እና ውጪ ሄዶ ለቆዩ ሰዎች ወደ አገራቸው ሳይመለሱ ውጪ ሄዶ ለቆዩ ሰዎች አባ እንደ አይነት ምርጥ ጉዲ ታለ እንግዲህ አስቤዛችን ሸማምተን መተናል ማለት ነው ወደ ሰፈር የዛሬው ብሎግ እንግዲህ ያያችሁትን ይመስል ነበር ቤተሰብ በሌላ በተመሳሳይ ቪዲዮ እስከምንገናኝ ድረስ ሃስታ ላ ቪስታ